የጋብቻውን ጊዜ ከሆነ ገና ቀናል ቱ እድሌ ሁኛ ቢጣ ወክ ማርክ ለማየት ያልታደልኩ ሆኖ እውነቱን ለማጣራት ማሪቱ ጋር የግድ መሄድ አስፈልግ። መድኃኒት ልጅህ ካልሆነች የልጆቹን ችግር ተረርተ ቀለበት እንዲያደርጉ ትፈቅድላቸው ምን አለበታል? ወንድም መስል መጣህ እንዴ? ወንድም አልከኝ? ድሩ ክሪላ ወንድም አይደለሁም እንዴ? አረ ነኝ። በጣም አጥቂ ነኝ። ጉዳቴ የሚያምህ የጋብቻ ባሌን አድምቀህ ያከበርከልኝ ወንድም ነኝ። ምንም ተጣ ምንም አልጠጣም እንዴ? አንድ ነገር ወሰድ እንጂ ምን ነው መሸታ ቤት መጥተው አልጠጣም ማለት ምንም ይሉት አማርኛ ነው። እዚህ የመጣሁት ተዳሬ በመፍረሱ እንኳን ደስ አለ ለለ ነው እንጂ ውስኪ ልጨልጥ አይደለም። እና መስፍን እኔን ባንተ ተዳር መናጋት መደሰተው? አዎ አንተ ጧት ማታ ወንድም ነኝ ያልከኝ የምታደርቀኝ አስናቀ አንተ ነተዳሬ ማወቅ ያስከው። አጉል ግፋት ነገር ተፈራ። አንተ ምንም ብታልኮሰኩሰው እኔ አሁንም ከናቴ ልጅ አስበልጬ ነው ወደ የልብን ሰርተ ደስታን ካደፈረስኩ በኋላ በጣፈቱ ካላት ልትሸነግለኛት ሞክር። ተውብቃ ከግዲው ዓለም ተናገረው ነገር ራስ ነው መጻጽት ተወል ይብቃ። አይበቃኝ ለማህሌት የማይሆን ነገር ነገር ሁሉን ካበላሸ በኋላ አዛይ መስላትም ከረይ ዶምላኪ ዚፊቴ ቆሙም ወደው መስፍን ሆኑ ቀርቶ ሌላ ቦነና አንጥፍ ያንጥፍ ያስቀምጣት ግን ህልምህ ሆነ አይሆን። በዘራው ተራል ባልታ ቤቴና ትዳሬ እንዳንተ ቤት የሚፈረከረክ መስሎህ አትሳሳት። እኔ አላምን ማርታ ተቀመጭ። አልቀመጥ። ታዲያ ያባትሽን የወሩን እዳ በዚህ ሰሞን አይደል እንዴ ከፈልሽው? አመጣጤ ለሱ አይደለም። ያባቴን ቃል አፍርሼ ስላስቀየምኩ ይቅርታ አልጠይቀን የመጣሁት ነው እንዴ? ታዲያ ይቅርታሽን ጎዶሎ የሚያደርገው ነገር ያለ አይመስልሽም? አልገባኝም። ማለት ከፍሬዘር ስራ አልቀር ማለትሽ? ከሱ ጋር ያለሽን ግንኙነት ካላቆምሽ ይቅርታሽ ብቻ ሆነ ዋጋ የለው። አሁን የምትለው ነገር ከዚህ ጋር ምንም አይነት ግንኙነት የለው። ከፍሬዘር ጋር ያለሽን ግንኙነት ካላቆምሽ ይቅርታ አላደርግልሽም የምትለኝ ከሆነ እሱ ያንተ ምርጫ ነው። ማርታ፣ እኔ በዚህ ነገር ቀል እንደማላውቅ ታውቂያለሽ። አይ የምትይ ከሆነ ደግሞ ከአባትሽ ጋር እንነጋገራለን። ይኸውልሽ ጃምቦ፣ ከፍሬዘር ጋር ግንኙነቴን እንኳን ባቆም መቼም ቢሆን እኔ ያንተ ሚስት ልሆን አልችልም። ወደሽ ሳይሆን በግድሽ ትሆኛለሽ። አንቺ ማንም ሳትሆኚ እኔ ነሽ።
ይገባሻል? ለኔ ነሽ ገንዘብን ሳልሰስት ለአባትሽ የምሰጠው ለጽርቅ እኮ ብዬ አይደለም። ንግግርህ የሚያናድድ ቢሆንም አባቴ እንዳግም ላለማስቀየም ስላልፈዋለሁ። ግን የሰው ልጅን ያህል ነገር እንደ ሸቀጥ በገንዘብ ለመግዛት ማሰብ ደካማነትን ያሳያል። አመሰግናለሁ። ደህና ደር ማርታ። እኔ አልጨረስኩም። ንጽህናዬን ለማረጋገጥ ሳይሆን የልጄ ጉዳይ ስለሚያሳስበኝ ሐሳብሽን ተቀብያለሁ። ማለት ሽማግሌ ተልኮ ልጅቷ ታይቶላት ጊዜ አብረን ስንኖር ጀርባህን ሰጥተኝ የምታቅበትን ቀን አላስታውስም። አንተ ታስታውሰዋለህ? ሌላ ሰው ባያምነኝ ምንም አይመስለኝም ነበር። አንተ በእኔ ቦታ ብትሆን ምን ታደርግ ነበር መስፍኔ? አላውቅም፣ ግን ብታምኝ ደስ ይለኝ ነበር። ባልቦላውን አጥፍተሃል እንዴ ማርቲ? ሳላጠፋ ሰራለሁ ብለሽ ነው? እሺ በላውን ቀስ በል እንዳትወድቅ። አሁንማ እኮ ጨረስኩኝ። ወደ መኝታ ቤት የምሄደውን መስመር ኦኬ አድርጌዋለሁ። ማርቲ ደህና አደርሽ? ደህና አደርሽ ናርዲ? አንቺ በቃ ከቤተ ክርስቲያን ተሳስተሽ እንኳን አትቀሪም ማለት? አንድ ቀን ሐሳቤ ሲሞላልኝ እቀራለሁ እንድልሽ ነው የምትፈልጊው? እንደዚህ ብዬም አምላኬን ማሳዘን አልፈልግም። ካልሞትኩ ወይም ካልጋ ካልዋልኩ በስተቀር ከደጁ መቼም ቢሆን መቅረት አልፈልግም። ኧረ በጣም ታምሪያለሽ የእውነት። መጣው ደግሞ አንዴ እቃልሽ። እንዴ ፍሪዘር ልጠሪው? እንዳይሆን ፍሪዘር መጣሁት ነው የወጣው። መጣው እንዳትሄጂ። አቴ አቴ አትችልሽ። ምንድን ነው ናርዲ? እኔ አላቅም እንደሆነ እኔ አስተያየት እንድቀበል አልሰጠችኝም። አድርሽ ነው ያለች። ባይሆን ክፈች እናሳይ ምን እንደሆነ። ጸጸት እያሰቃየኝ እያየኝ ጥለኛ ትሄድ። ይቅርታ አርግልኝ የኔ ጌታ። እኔ እኮ ከአንቺ ሌላ ማፍቀር አልችልም። እባክሽ ማሉ አቃል ሁለት
ሁለተኛ አይለምደኝ። ለጽዳት ዝግ ነው እና አንቺ በየደቂቃ ቤትሽን ታጸጃለሽና እኔ ከዛ እዚህ ድረስ መጥቼ ክሎዝድ ምናምን የሚለው ነገርሽን አይችልም። ካፌን እኮ የማጸዳው ለእንግዶቼ ምቾት ስል ነው። አሁንም የመምጫታችሁ ሰዓት ደርሷል። ግቢና ተቀመጭ። አልገባም። አልቀመጥም። አንብቢ። ምን ታየኛለሽ? ሞገስ ለፍቅረኛ የጻፈው ደብዳቤ ነው። አንቺ ትስቂያለሽ አይደል? አራት ገጽ የፍቅር ደብዳቤ ያውም እንደዚህ ጥቅጥቅ ተደርጎ የተጻፈ ጓደኛሽ እንደምትይው አይነት ሳይሆን ጥፍሩን ያልነቀለ እርጥብ ገገማ ነው። በእውነት ወይ ገገማ መስሎሻል? እንዴት አይነት ብልጣብልጥ እንደሆነ አላየሽው? አታይም የጻፈው? ይልቅ ከቻልሽ ቶሎ ቶሎ አንብቢውና ገገማ ለመሆኑን አረጋግጭ ቶሎ ብለሽ። እኔ ሮዛ ነኝ። ይሄንን ቀሽም ደራሲ ሲለቀልቀ የከረመ የሚመስል የቃላት ድሪቶ ሳነብ የሚገኘው ሶሲ ሙች ይሄንን አንብቢ ከምትይ በርሜል ሙሉ ውሃ ጠጥተሽ ፈንጅ ብትይኝ እመርጣለሁ። ምንችን ባረግ ሶስዬ። ይልቁን የግድ ማወቅ አለብሽ ካልሽ ነይ ግቢና ባጭር ሁሉንም ነገር ንገሪኝ። ቁጭ በያ፣ ቁጭ በይና እናውራ። በፈልገው ጊዜ ለፈጸምክልኝ የኔ አንበሳ። ኧረ አይገባኝም እንዴ? በደንብ ነው እንጂ የሚገባ። ቤተሰብ የሆነ ሰው በትንሽ በትልቁ አይመሰጋገንም። እልልል። ያላሰብከውን ነገር ባላሰብከው ሰዓት ሰጥቼ ነው ማስፈነድቅህ። በሉ ሻይ ቡና እንጠጣ። አይ ልሄድ እኔ። ለምን? ስራ አለችኝ። ብሄድ ይሻላል። ስራ አለችኝ። ወይ ፈጣሪ በደንብ ማቃትን ሴት ነው። እመቤቴ ነሽ አንቺ ነሽ የግራ ጎኔ እያለ የሚያድራት። እኔንም እኮ እንደዛ ነበር የሚል። እመቤቴ ነሽ፣ ግራ ጎኔ ነሽ፣ ምኔ ነሽ፣ ምኔ ነሽ፣ ምኔ ነሽ፣ ምኔ ነሽ፣ እንደዛ እያለ ጉድ ይስራኝ። ሮዛ እንካፍ ምን አለበት ቢያንስ እንኳን ቦታውን እንኳን ቢቀያይረው። ሮዛ እመቤቴ ነሽ የሚሉትን ወይም የግራ ጎኔ ነሽ የሚለውን ወይ ወደፊት ወይ ወደ ኋላ ቢያደርግልኝ ምን አለበት? እኔን ይለኝ የነበረውን ነገር እንደወረደ ይጽፍላታል። ሮዛ ወይኔ ሞገስ ምን ያደርግ? ያጠናት ቃላት ያቺ ብቻ ስለሆን ትኩሮ አንትበት። ታዲያ ይሄ ገገማ አይደለም እኮ ሮዛ፣ አይደለም ሞኝና ወረቀት የያዘውን አይበቃርብ የሚባል ወይ ሞገስ። እኔ እኮ ይሄን ሁሉ ጉድ እየሰማሁ እያየሁ እያነበብኩ እኮ እኔ እኮ ፈጽሞ እኮ ላምን አልቻልኩም። አይ ሞገስ ስጭኝ። አልሰጥሽም። ልቃጠልባት። አልሰጥሽም ሶሴ። ይህንን
ሁሉ ያነበብሽ ዝም ብለሽ ስትምከነከኝ ማየት ማ የምችሉ ይመስልሻል እንዴ? ሶሲ እና ምን አባት ይሉ በቃ አሁን እኮ ቁርጥሽን አውቀሻል። ለምን አርፈሽ አትቀመጭም? ተቀመጥኩ እንዴ? ይህን ሁሉ ነገር አይቼ አርፌ የምቀመጠው? እሺ አሁን ደግሞ ምን ቀረሽ? ብዙ ነገር ይቀረኛል። ብዙ ነገር ነው የሚቀር። እኔ ፈርዶብኝ ነው ያልኩሽ። ያኔ ድሮ ያኔ ነው የፈረደብኝ። ወረቀት እና እስክሪብቶ ስጭ። እስክሪብቶን ወረቀት እስክሪብቶ እንኳን እዚህ ያለ ወረቀት ስጭ። ደግሞ ምን ታደርጊ ነው? እጽፍለታለሁ። ምን ብለሽ ተምጽፊለት እንዴ? ፍቅረኛ መታ ባሌን ካለቀቅሽልኝ ብላ አስፈራራችን ብዬ ልክለትና እንቢለኝን ጉድ ሰማለሁ። ተይ ሶሲ ተይ። በኋላ የማሁን ነገር ጽፎ ይመልስልሽ እና ትጎጃለሽ። የእውነቴን ነው የምልሽ ሶሲ። አድርገው ይሆናል እኮ አድርገው። ሶስ እናት ሙት ሮዛሞች አያደርገው። እንደዛ ቃላት እየመረጠ ሲክበኝ እንዳልነበረ በቀን ሶስቴ አራቴ እየደወለ ያን ሁሉ ካሌን በኋላማ ይሄ ኢሜል በምትዩ ጉድ ጉዴንማ ያወጣው ሞገሴ አያደርገው። ያደርግንም እንዴ ሶሲ? እኔ ተይ ብዬሻለሁ። እኔ ቢቀርብሽ መርጣለሁ። ለማንኛውም ምስጋናዬን ተቀበልክም አልተቀበልክም ጥሩ ልጅ ስላመጣህልኝ ቴንክ ዩ። ዝም ብለሽ ነው ሰጥተው እሱ ምልክ። እኔ የምልሽ ከመስፍኔ ጋር እንዴት ናቸው? አትጨነቅ፣ ችግሩ ተፈቷል። እንዴት? በቃ መስፍኔ ጥያቄን ተቀበለ፣ ታረቅን፣ ቤታችን ሰላም ወረደ ልሃለሁ። እኔ አላምንም። መስፍኔ ልጅቷ ለብሩኬ እንድታጭልን ፈቀደ ነው የምትይ? አዎ። ምን ነው? አይ ምንም፣ ብቻ እንደ አስኔ ሀሳቡ ገብቶኛል። ምንም አትጨነቅ፣ ከዚህ በኋላ ምንም የሚያሳስብ ነገር አይኖርም። አትጨነቅ። አይ ጥሩ ነው። እንደው እስቲ መስፍኔን ምን እንዳደረግኩ ጠይቅልኝ እስቲ። ማለት በዚህ ጉዳይ ትንሽ ተጋይተን ነበረ እና እኔም ለአንቺ መጥቼ የሆነ ያልሆነ ነገር የምናገር መስሎት ማለት ሙልጭ አድርጎ ሰደበ። አያረገውም። አደረገውኝ። ባያረገው እኔም ደስ ይለኝ ነበረ። እኔ ቤቱን ትዳሩን ማፈርስ ከይስ ይመስየው እንዴት አይነት መሰሪ እንደሆንኩ ሲነግረኝ የምሰማውን ነገር ነው ማመን ያቃተኝ። ምን ባረገው ነው የሚሻለኝ? እንደው እኔ ሌላ ነገር እንድትናገረው አለም፣ ግን እኔን ሁል ጊዜ ለምን በሱ ውድቀት ላይ የሱን ውድቀት ምፈልግ ጠይቅልማለት። ስለ እግዚአብሔር እባክን ፕሊስ አትዘንበት። በጣም ነገሩ ስላሳሰበውና ስለረበሸው ስለተጨነቀ ነው። መቼም ታውቃለህ፣ ሰው የሚቀርበው ሰው ላይ ጭንቀቱን ሲዘረግፍ ነው የሚቀለው። ለዚህ ነው እንጂ ለክፋት ብሎ አይደለም። እኔ ከዚህም እኮ የተለየ ነገር የለኝም። እኔ እኮ የመስፍኔን እኮ ቁጣ በሌላ አልተረጉመውም። ግን እሱ ነው የሚሻለው። ቴንክ ዩ እኔ ይሄ የሚቀር ይሄ መስፍኔ በትዳሩ ላይ መማገጥ ደረጃ ላይ ደርሶ ሌላ ልጅ ወልዷል ብሎ ያለሽን ሰውዬ ብቻ ነገር ምንም አያረግልም። እንዴ ያደረግልኛል እንጂ እኔ ነው የማያደረግልኝ። ጠላቴ እኮ ነው። የጠላትሽ ጠላታችን እኮ ነው። ይህን ማወቅም አለብኝ። አትሳሳት አስነው። ይሄ የጠላት ወሬ አይደለም። ይሄ የጠላት ወሬ ያለሆነ ምኑን የጠላት ወሬ ነገርኩ አስነው። ለአንተም ሆነ ለመስፍኔ በፍጹም አልነግራችሁም። አትልፋ። ደግሞ ይሄ ለቤተሰባችን ጥሩ የሚያስብ ሰው ነው። እንዲህ አይነቱ መሰሪ ነው ለቤተሰብሽ የሚጨነቀው? አረ ይህንን ሰውዬ በጊዜ ማቆም ነው። ነገርኩ አስነው። ይኸውልህ ሁሉንም ነገር ለእኔ ተውልኝ፣ እኔ አስተካክለዋለሁ። ብቻ ግን ካሁን በኋላ ማን ነው ብላ አትጠይቀኝ ፕሊስ አስኔ፣ አልነግርህም። እንዲህ ካልሽ አላስጨንቅሽም። እባክዎትን የዛሬን ብቻ ያገናኙኝ እናት። ነገርኩህ እኮ የሌሉትን ሰው ከየት አምጥቼ ነው የማገናኝህ? ሰሞኑንም እኮ ደጋግሜ ስደውል የሉም እያሉኝ ነው። እንዲሁ ይሄን ያህል ጊዜ ቤት ለቀው ሄደው ይሆን? እንዲሁ የት ሄደው ይሆን? እሱን እኔ አላውቅም።
ሰሞኑን አብሯቸው የነበረው ጻል ልጅ ስደና ነው አላውቅም ልጅ ካሉት በልጅ ወደ ለምኖት እናቴ ባቆት እንግዲህ አንዴ ተናገርኩ መሰለኝ የዛሬ ብቻ አገናኙኝና ሄሎ ሄሎ አንተ እንዴት ነህ? መጣሁ። አስናቀ ለብርቱ ጉዳይ ሳይፈልገኝ አይቀርም። አሃ ገንዘብ ይበተበዘር ይሽል ማለት ነው? ገብሬ አንተ ደግሞ እንደው ሁሉ ግዜ ትንሽ ስትበላ ሁሉ መናህ ይቀያየር። ምንም ካንተ ጋር መጫወት። መጣሁ። ከፈለክ ስመለስ በጥፍ እንጫወትና የተበላኸውን ታስመልሳለህ። ተናስልኝ አለቃ። ደሞላለ ሰው ሐሳብን ጥልቁ ማረድ ከተከታተለ አይደል? ቁማር እኮ አይደለም። ግዜ ለማሳለፍ ለሰዓት እየተጫወተ ነው። እኔ ምን ማላክ ድድብ ድንጋይ ራስለኝ አለም ባንተ ቤት። ለምን ቶሎ ትቆጣለህ አለቀ? ምንም ማልቆጣው። እንዴ አይነ ድድብ ስትሰራ ያያዩ ለምን ማልቆጣው? አንተ ራስን አሳይመንት መወጣት አቅቶ ስትንደፋደፍ የኔን ሐሳብ ለማምከን ሰው ስትርቀት ሄዷል። እሺ አሁን ያልተወጣው ታሳይመንት ምንድነው? የብሩክን ገርልፍሬንድ ወንድም ስልክ አምጣልኝ ካልኩ ስንት ጊዜ ነው? እሱን ማምጥቼልሃለሁ እኮ። ያው ምን ይሄ የቦርሳ ማገጫ ነው ይሄ? ሃሎ ልጅ ታምራት እንደምንድን ነህ? ደህና ነኝ። ማን ልበል? ለጊዜው ስሜን ባልነግርህ ይሻላል። ያም ሆኖ ከፍተኛ ለሆነ የቤተሰብ ጉዳይ ስለምፈልግ ቶሎ ባገኝ ጥሩ ነው። የቤተሰብ ጉዳይ? አዎ፣ ከፍተኛውን አደጋ ቤተሰብ ላይ ተጋርጧል። ስለዚህ ቶሎ ተገናኝተን ብናወራ ደስ ይለኛል። የቤተሰብ ጉዳይ ይሄን ያህል የሚያሳስቦት ከሆነ እርሶ ለምን ነው ማንነቱን የማይነግሩኝ? እሱ ለጊዜው ስለማያስፈልግ ነው። ማንነቴን ስንገናኝ ታውቃለህ። ለማንኛውም አስብበትና ደውልልኝ። ስራ አለ ጥሩ ገንዘብ አካፍታል አይደለም እንዴ? ያልሽው ነገር ሁሉ ከስጋት ላይ አድርፈኝ ይሻላል። እድሜ ሙሉ ሲሸሸ ኖርኩትን ድህነት በአግባቡ ማምለጤን የሚያረጋግጥልኛል። ቆይ እኔ ባንተ ላይ የማዘዝ ስልጣን አለኝ የለኝም? አንደሽ እንጂ ነው ቆንጆ። በጣም ጥሩ። ስለዚህ አስናቀ አጥፍቻለሁ ይቅርታ ብለህ ጠይቅ። እንደውም ልትክሰው ይገባል። ለምን ሌላ አታገባ? ምን አይነት ጥያቄ ነው ማለት ነው?